ሲዳማ ዞን መስተዳደር ምክር ቤት ውሳኔን መሰረት በማድረግ በህዳር 11 ቀን 2011 ዓ.ም የሲዳማ ዞን የክልልነት ጥያቄን ለመወሰን ህዝበ ውሳኔ እንዲደራጅለት ለኢትዮጵያ ብሔራዊ የምርጫ ቦርድ ጥያቄ ማቅረቡ ይታወሳል። በሌላ በኩል የኢትዮጵያ ብሔራዊ ምርጫ ቦርድን እንደ አዲስ የማደራጀት የምርጫ ቦርድ ስልጣንና ተግባር የሚወስነውን ህግ የማርቀቅና በተወካዮች ምክር ቤት የማጸደቅ የምርጫ ህጎችን የማሻሻል ተቋማዊ ለውጦችን የማከናወን እንቅስቃሴ ሲደረግ ቆይቷል። ከነዚህ ተቋማዊ ለውጦች መካከልም የቦርዱን ማቋቋሚያ አዋጅ መሰረት አድርጎ የተከናወነው የምርጫ ቦርድ አባላት መረጣ ዋነኛው ነው። በዚህ መሰረት የዚህ የቦርድ አባላት መረጣ ሰፊ ምክክርና ከፍተኛ ጥንቃቄ ተደርጎበት ከተለየ በኋላ በህዝብ ተወካዮች ምክር ቤት ሰኔ 6 ቀን 2011 ዓ.ም ባካሄደው መደበኛ ስብሰባ ተጨማሪ 4 የቦርድ አባላት ሹመት ተከናውኖ ቦርዱ አባላት ተሟልተውለት ስራውን ጀምሯል። ቦርዱ ተሟልቶ ስራ በጀመረበት ባለፈው አንድ ወር በእንጥልጥል የሚገኙና አስቸኳይ ናቸው ያላቸው ጉዳዮች ላይ ውሳኔ በመስጠት ላይ ይገኛል። በቦርዱ አለመሟላት ምክንያት በእንጥልጥል ከቆዩት ጉዳዮች አንዱ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ለቦርዱ የቀረበው የሲዳማ ዞን የክልልነት ጥያቄን ህዝበ ውሳኔ ማደራጀት ነው። ቦርዱ ስራ ከጀመረ አንስቶ የሲዳማ ዞን ክልልነትን የሚመለከቱ በተለያዩ ጊዜያት የቀረቡትን ጥያቄዎች ከመመልከቱም በላይ ከክልሉና የዞን መስተዳድር አመራሮች ጋር በጉዳዩ ላይ ውይይት አድርጓል። እንደሚታወቀው የሲዳማ ዞን የክልልነት ህዝበ ውሳኔ የማደራጀት ጥያቄ ከክልሉ ምክር ቤት ለቦርዱ የደረሰው ህዳር 12 2011 ዓ.ም ሲሆን በህገ መንግስቱ አንቀጽ 47 ህዝባር 3 ለክልሉ የተሰጠው ጥያቄው ከደረሰበት ቀን ጀምሮ በአንድ ዓመት የሚለው የማደራጀት ጊዜ ገደብ ለቦርዱም ተግባራዊ የሚደረግ ነው። በመሆኑም በህገ መንግስቱ የተጠቀሰው የጊዜ ገደብ ሊጠናቀቅ በቀሩት 5 ወራት ውስጥ ህዝበ ውሳኔውን ለማከናወን የመጀመሪያ ደረጃ ዝግጅት እያደረገ ይገኛል። ህዝበ ውሳኔ የሚከናወነው የህዝብን ፍላጎትና ውሳኔ ህጋዊና ነጻ በሆነ አግባብ መሰጠቱን ለማረጋገጥ ነው። በመሆኑም ቦርዱ ተገቢና በቂ ዝግጅት አድርጎ ህዝበ ውሳኔውን ማካሄድ ይችል ዘንድ የሚያደርጋቸው ዝግጅቶች፣ የህዝበ ውሳኔ አካሄድ የሚመራበት የስነ ስርዓት መመሪያ ማዘጋጀት፣ የህዝበ ውሳኔ አጠቃላይ ጊዜ ሰሌዳና በጀት ማዘጋጀት፣ በህዝበ ውሳኔ ዝግጅትና ድምፅ መስጠት ሂደት ስለሚኖረው የጸጥታ አጠባበቅ ሁኔታ ግብረ ኃይል ማደራጀትና እቅድ ማጽደቅ፣ ገለልተኛ የምርጫ አስፈጻሚዎችን መመልመል፣ ማሰልጠንና ማሰማራት፣ ከባለድርሻ አካላት ጋር የጋራ መድረክ ማዘጋጀት፣ የድርጊት መርሃ ግብር ማውጣት፣ በህዝበ ውሳኔ አፈጻጸም ሂደቱ ላይ የጋራ ምክክር መርሃ ግብሮችን አውጥቶ መተግበር፣ የሰነድና ቁሳቁስ ዝግጅትና ህትመት ስራዎችን ማከናወን፣ ድምፅ መስጫ ወረቀቶችና ፖስተሮችን ማዘጋጀት፣ ማሳተምና ማሰራጨት፣ ህዝበ ውሳኔ ድምፅ ማሰጠት፣ ቆጠራና ውጤት ማሳወቅ ሲሆኑ በሌላ በኩል ሂደቱ የሚመለከታቸው ባለድርሻ አካላትም የሚጠበቅባቸውን ዝግጅት ማድረግ ይኖርባቸዋል። በዚህ መሰረት አንደኛ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ከክልሉ መንግስትና ከዞኑ መስተዳደር ጋር በመመካከር በአሁኑ ወቅት የክልሉም የዞኑ ማስተዳደር ዋና ከተማ ሆና የምታገለግለው የሐዋሳ ከተማ የህዝበ ውሳኔ ውጤት የሲዳማን ክልል መሆን የሚያረጋግጥ ቢሆን በከተማዋ ላይ ሁለቱ አካላት የሚኖራቸውን መብትና ከዚህ ጋር በተያያዘም የሚነሱ የሀብት ክፍፍል ጥያቄዎችን የሚያስተናግድበትን አሰራር አዘጋጅተው ለቦርዱ እንዲያሳውቁ። ሁለተኛ በአዋጁ 532 ህዝባር 1999 አንቀጽ 107 በተጠቀሰው የትብብር ድንጋጌ መሰረት የህዝበ ውሳኔው ጸጥታና ደህንነት ወይም ኤሌክቶራል ሴኩሪቲ ማስጠበቅን አስመልክቶ የፌዴራል ፖሊስ፣ የክልሉ ፖሊስና የዞኑ ፖሊስ በትብብር የሚሰሩበትን ዝርዝር እቅድ እንዲያወጡና ከቦርዱ ጋር ተባብረው እንዲሰሩ። ሶስተኛ የደቡብ ክልል ምክር ቤት በሲዳማ ዞን የሚኖሩ የተለያዩ የሌሎች ብሔር ብሔረሰብ አባላት ከህዝበ ውሳኔ በኋላ የሚኖራቸውን ህጋዊ የመብት ጥበቃ አስመልክቶ ግልጽ አስተዳደራዊና ህጋዊ ማዕቀፍ እንዲያዘጋጁና ለቦርዱ እንዲያሳውቁ ምርጫ ቦርድ የወሰነ ሲሆን ከዚህም በተጨማሪ የሚመለከታቸው አካላት ከላይ የተጠቀሱት ጉዳዮች ላይ ያላቸውን ምላሽ እስከ ሐምሌ 19 ቀን 2011 ዓ.ም በጽሁፍ እንዲያሳውቁ ወስኗል። በዚህ አጋጣሚ የኢትዮጵያ ብሔራዊ ምርጫ ቦርድ በህገ መንግስቱና በምርጫ አዋጁ የተሰጠውን ኃላፊነት ዓለም አቀፍ የምርጫ መሰረታዊ መርሆች ጋር በማጣመር ኃላፊነቱን ለመወጣት ከፍተኛ ጥረት እያደረገ እንደሚገኝም ለመግለጽ ይወዳል። የኢትዮጵያ ብሔራዊ ምርጫ ቦርድ ሐምሌ 10 2011 ዓ.ም